right about now. Hipster mixes. ስለዚህ ከየት እንጀምር? ከበሩ እንጀምር እንደገባ። እሺ ጥሩ። አይ ቲንክ ከመስኮቱ እንጀምር። ከዛሽ ከተከፋቸው ለምን ይጠቅማል? ለንፋስ ማስገቢያ እንደ ኤሲ ነው። ማኑዋል ኤሲ እንደማለት ነው። ሳይድ ስዊቾች አሉ። ስዊች ምን ውስጥ ትገኛለች? የውስጥ መብራት የኋላ። እስኪ እሱን ስታበራው ምን ይፈጠራል? የኋላው መብራት በዚህ ነው የሚበራው። በጣም ጥሩ። እሺ ቀጥሎ ምን አለ? ይሄኛው ዋና ሄድላይት ነው። ሃይና ነው አለው። ትናንሾቹም ይበራሉ። ናይስ። ፍሬቻውም ላይ ነው ያለው። ናይስ። ቀጥሎ የጌጁ ላይት ማታ ስታበራ ዲምና ሃይ ማድረግ ነው። ኦኬ ቁጥሮች ስታያቸው ከቀዳ በኋላ ምን ያህል በማይል ሄዳል ዜሮ ታደርግበት ሰዓት። ኦኬ ኖርማል ሰዓት ማለት ነው። ኦኬ ስለዚህ ሰዓት ለማየት ራሽ ላይ ሆነ ምናምን እንትን ማለት ያስፈልጋል። ዲስትራክተር አለ እዚህ ታይም። ኦልራይት በጣም አሪፍ ነው። I can hear it. Wow. Okay. I can feel it. ከዚህ ነው የሚወጣው ንፋስ። ይሄ ደግሞ አድጀስት መደረግ ይችላል፣ መዘጋት ይችላል። ሰው ሲዘጋ ፉሊ ብሎክ ያደርገዋል። ከጎን ያለች ኦኬ። አሁን ይሄ እንዳለ ሆኖ አሁን ተዘጋ ማለት ነው። ከፈትኩት። እንደዚህ ዘጋሁት። ባዶ ነው። ስለዚህ ቦዝ ሳይድስ አለ። ግላቭ ኮምፓርትመንት የሚባለው ፌር ነው። ጥሩ እቃ ይዛል እና ደግሞ መብራት አለው። ደስ የሚለው መብራቱ ልክ ሲዘጋ አውቶማቲክሊ ይጠፋል። ይጎትታል ደግሞ ኢትስ ላይክ ስፕሪንግ አለው። ኦኬ ናይስ። እና ከዛ በቃ ወዲያው ስሙዝ ይሆናል ዳሽቦርዱ ጋር። ኦኬ
ናይስ። እሺ እዚህ ጋር ደግሞ መብራት አለ። በሩ ስለከፈት ነው። ወንበሩን ብንዘጋው እንትን ይላል። ስንከፍተው ደግሞ ይበራል። እቺ ደግሞ እንዴት ነበረ መስታፈው? ሳልዘጋው ደግሞ ለማዘጋው ዋው ዶሮ ቤቢ ክፍት ስለሆነ ዶሮ ይበራል። ከዘጋው ግን የውስጥ መብራት ብቻ ማብራት ይችላል። አሃ የውስጥ መብራት ነው። ስለዚህ ብዘጋውም ይበራል። ናይስ ኦኬ። ስለዚህ ማኑዋል ነገር ነው ግን 3 ሴቲንግ አለው እንደ አሁን ዘመናዊ መኪኖች እንዳላቸው ማለት ነው። ኤሌክትሪካል ነበረ ኖርማሊ ላይቲንጉ ውስጡ በጣም ቆንጆ ነው። ስለዚህ ይሄ መደገፊያም ይሆናል። 2 ሰው እዚህ ጋር መቀመጥ ይችላል ማለት ነው። እዚህ ጋር ደግሞ 3 ነው ማለት ይችላል። ግን 2 ደግሞ ስትሆን ታነሳው ከኋላ ማስቀመጥ ይችላል። እዚህ ጋር ደግሞ አክሰሰሪዎችን ሞባይል ታስቀምጣለህ። ሌላ አንድ ላይ ይሆን ኦኬ። ይሄ ሼፑ ልክ መነጽር እንዲችል ተደርጎ ነው የተሰራው። ናይስ ኢትስ ቬሪ ክሪኤቲቭ ኦኬ። ለሁለቱም ወንበሮች መደገፊያ ያላቸው perfect VIP nice በጣም ሌግሩምህ ደግሞ በጣም ሌግሩም አለ ሶ ምንም ተጨናነቀው ነገር የለም እንደም ወደ ኋላ ተስቧል ልክ ነህ በጣም ጥሩ አሪፍ ከዛ ደግሞ እነዚህ ወንበሮች ደግሞ ይተኛሉ አልጋም ሆን ይችላል ኦኬ ናይስ
ሙሉ አልጋ ሆነ። ስለዚህ ሁለቱም